ሰላም የበራስ ቱብ ተከታታዮች እንዴት ናችሁ? እኔ በጣም ደና ነኝ። የናንተም ሰላማችሁ ይብዛ። ለዛሬ የምታደምጡትን ታሪክ ይሻላው እንደ ተለመደው ላይክ በማድረግ ጀምሩ ነባሮችን ያመሰግናለሁ። አዲስ ሆናችሁ Subscribe በማድረግና የዶል ምልክቷን በመጫን የስከዛሪዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም ፍቅር ጤና በእያላችሁ ይሁን ወደ ታሪኩ እንለፍ። ሳምሶንና ታሪኩ እጅግ የሚጓደዱ ጓደኛሞችና የሁለተኛ ዓመት የአንድ ክፍል የዩኒቨርሲቲ ተማሪዎች ናቸው አንድ ሌላ ጓደኛቸውን ጨምረው ሲወጡም ሆነ ሲገቡ አንድ ላይ ነው ሁለተኛ ዓመት እንደሆኑ ብዙ ጊዜ በሴት ባልተለመደ መልኩ ጸዴ የምትባል ልጅ ሳምሶንን ወደደችው ወዳውም አልቀረች ዘዴ ፈጥራ ና ጓደኞች ሆኑ ሳምሶን የጸደይ ጓደኝነት ተመቸው የትምኒት ቢላት ትከተሏለች ጸደይና ሳምሶን አንድ አመት ሙሉ ሲቆዩ በቅጦ ያላወቋትን ከተማ ሁለተኛ አመት ላይ ጓዳ ጎድጓዷን ሳይቀር ለዩዋት ጸደይ በሩቅ አይታ የወደደችው ሳምሶን ቀርባ ስታየው ይበልጥ ባሰባት ቅርርባቸው ወደ ፍቅር ለመቀየር ጊዜ አልወሰደም ጸደይ ሳምሶን ከልቧም ከአንድ በቷም ነ ከክፍላቸው ሰቃ የሆነችው ጸደይ አሁን ውጤቷ ከሳምሶን እኩል ስሜት ሊሰጣት አልቻለም ሳምሶን የስንፋሷን ያክል ከአጠገቧ እንዲጠፋ አትፈልግም ሳምሶንም በበኩሉ ተመሳሳይ ስሜት አደረበት በዚህ መልኩ ሶስት ወራትን እንዳስቆጠሩ ባልተጠበቀ ሁኔታ ሳምሶን ኩራትውን መሰልሸት ይታይበት ጀመር ያስለመዳትን ነገሮች ቀስ በቀስቷቸው አብሮ የሚሆኑበትንም ጊዜ ቀነሰ ይሄ ደግሞ ለጸደይ መገፋት መስሎ ተሰማት በዚህ ምክንያት ሁለቱ መጨቃጨቅ ጀመሩ በየተወሰነ አጭር ጊዜ ውስጥ ይኳረፋሉ ይታረቃሉ ለአንድ ቀንም እንኳን እሱን ሳታገኘው ሁላ ማደር የማስችለው ጸዳይ ሶስት ቀን በተከታታይ ሲያኮርፋት ጨርቋ ልትጥል ትደርሳለች ቀስ በቀስ ከፍቅራችሁ ይልቅ ጸባችሁ እየበዛ መጣ ጸደይ ከሳምሶን ጋር የተጣላች ቀን ዶርሙ ይበጠበጣል ቁጭ ብላ ታለቅሳለች እንቅልፍ የላትም በዚህ ማል ታዲያ ማንም ምንም አይነት ሀሳብ እንዲሰጣት አትፈልግም ይህም ሆኖ አንዲት ጓደኛዋ ግን ትጋፈጣት ነበር የጸደይና ሳምሶን ጽኑ ፍቅር ወደ ጽኑ ጸብ እየተቀየረ መጣ የሆነ ጊዜ ላይ ግን ጸባቸው ተካረርና ረዘምላሉ ቀናት ተኳረፉ እንደ ከዚህ በፊት ሁሉ ጸደይ ከአንድ ሳምንት በላይ በዝምቷ መቀጠል አልቻለችም ለሳምሶን ደጎለችለት ሳምሶን ያነሳም አንድ አይደለም ደጋግማ ደወለችለት አሁንም እንደሱ ያነሳም ጸደይ ከክላስ ቀርታ ጥናቷንም እርግፍ አድርጋትታ ዶርም እያለቀሰች ቁጭ ብላውላ ቁጭ ብላ ማደር ጀመረች የዶርሟ ልጆች ምን እንደሚያደርጉ አትግር ገባቸው አንዷ ጓደኛዋ ለሳምሶን ደወለችለትና ጸዲ ልታናገር ትፈልጋለች ትንሽ አውራት እስኪ አለችው ሳምሶንም ቆይቆይ መጀመሪያ አንችላውራሽ አላት እሻ ጓደኛዋ ሳምሶን ቀጠለ እኔና እሷ አውርተን ጨርሰናል ከዛ በላይ ማውራው ነገር የለም ከቻልሽ እንድትተወይ ንገርያት ሁለታችንም በክቶናል አላት እሷ እንደዛ ብታስብ እኮ አናግረኝ ብላ አለችው ለማንኛውም እንዳልኩሽ ነው ሰላም ስጪን ብሎሻል በይልኝ አለና ስልኩን ሰጋው ጓደኛዋ ንዴቷን ዋጥ አድርጋ እንደገና ደጎለችለት ቢያንስ ጊዜ ሰጥቶ የምትለውን እንዲያደምጣት ልታግባቧ ሞከረች ሳምሶን ግን አሁንም የተቀየረ ነገር ሳይኖረው እኔና እሷ አውርተን ጨርሰናል አላት ጓደኛዋ እንደበሸቀችበት በዛው ስልኳ በቃ ጓደኛዋ የሳምሶንን ንግግር ስታስበው እለያዛት እዚህ የመጣሹ ሳምሶንን ብለሽ አይደለም ማደል ልተማሪ ነው በቃ ርፈሽ ተማሪ ስትል ጩዎችባት ጸደይ ግን የጓደኛዋን ጩኸት ከምንም ሳት ቁጥረው ምን አለሽ አሁን እሱም ብቻ ነገርኝ አለቻት ጓደኛዋም ምን አቅልሻለሁ ብላት አልጓ ላይ ወጣች ጸደይ በዛ ሰሞን ራሷም ሰላም ተነስታ ጓደኞቿንም ሰላም ነሳቻቸው እንደምንም አድርገው ግን ከነበረችበት ድብር ታውጥተው ትምህርቷን በስራት እንድትከታተል ረዷት ጸደይ በመጠኑ ወደ ቀልቧ ስትመለስ ላፋምፒዮን ከዚህ በኋላ የሳምሶን ነገር በቃኝ አለች አንዳንድ ቀን ግን ባላሰበችው ቀንና ሰዓት ውልብ ይልባታል ሳምሶን ተሳስቶ እንኳን ቢደውልላት በራ እንደምትሄድ ታቋለች እሱ ግን አላደረገውም ከሳምሶን ጋር የተለያየ የትምህርት ክፍል ውስጥ ስላሉ በየቀኑ አይታዩም ያየችው ቀን ግን የውስጧን መረበሽ መቋቋም ያቀታታል በተለይም ሴት ከተባለች ፍጡር ጋር በምንም ምክንያት ይሁን ልታዩ አትፈልግም ይሄ ስሜቷ ትክክል ነው ብላ ባታስብም በራሱ ጊዜ የሚሰማት ስለሆነ ምንም ማድረግ አልቻለችም የሆነ ቀን በዩኒቨርስቲው አካባቢ ባለ የመዝናኛ ስፍራ ከጓደኞቿ ጋር ቁጭ ብላይ ያለ ሳምሶን የሆነች ልጅ ጋር እጅ ለእጅ ተያይዞ ገባ ጸደይ ቅጽበታዊ እብደት ተሰማት በዛ ላይ ልጅቷን በአይኗ ታቃታለች ስሜቷን የተረዱት ጓደኞቿ ከዛ ይዟት ወጡ በሌላ ቀን ጸደይ ያችን ልጅ ውጪ ላይ ብቿን አገኘቻት ድንገት ሳታስበው ጸጉሯን ጨምድዳ መሬት ለመሬት ጎተተቻት ልጅቷ የተደበደበችበት ምክንያት እንኳን ሳይገባት ደንግጣ ወደ ግቢ ተመለሰች ጸደይ በሳምሶን ላይ ትልህ ለሁሉም ግራ አጋቢ ነበር ጸደይ በጓደኞቿ ምክርና ተግሳዝ እንደምንም ወደ ራሷ እየተመለሰች መጣች ሁለተኛው አመት ሊጠናቀቅ ሶስት ወራት ብቻ ቀርተውታል አንድ ቀን የሳምሶን ጓደኛ የሆነው ታሪኩ ጋር ደጎለች ና ፈለጌ ነበር አለችው ታሪኩ ስለ ሳምሶን ልታወራው እንደሆነ እርግጠኛ በመሆን በተባባሉ ሰዓት ተገናኙ ሌላ ሌላ ነገር ሲያወሩ ቆይተው በመሀል አንተና እሱ ግን እንዴት ጓደኛ እንደሆናችሁ ይገርመኛል አለችው አይ እንደምቶ ማንሳት የማልፈልገውን ነገር ነው ያነሳሁት ና ሚድ ፈተና እንዴት ነበር አለችው ምንም አይለም አላት ታሪኩ በዋናነት ለምን እንደፈለገችው ሊጠይቃት ሲል ራሷ መናገር ጀመረች በዋናነት የፈለግኩ ለዛ ጓደኛ መልእክት እንድታደርስልኝ ነው እኔን ለማስቀናት ብለ ብዙ አትድከም ከዚህ በኋላ ለአንተን ጥፍጣፊ ስሜት ስለሌለኝ እንደ መሆን ትችላለ በልልኝ አለችው ታዲያ ይህንን ለምን ነግሬውም ለሻት ነግሪውም አላት ስልኬኝ ስለማያነሳኮ ነው አንተን የፈለግኩት አለችው ታሪኩ ተገርሞ እየተመለከታት እናሁን ይህን እጄ እንድነግረው ነው የጠራሽኝ አላት አዎ ለዚሁ ነው አለችው ታሪኩ መለሰና መናገሩ ለምን ያስፈልጋል በራሱ ጊዜ ኩ ይገበዋል እንደዛ ማለት አይጠበቅብሽም አላት እንቧ እየቀረረ እኔን በማን እንደቀየረኝ አይታሃል አደል አለችው በዚህ ላይ ታሪኩ ምንም ማሰብ አልሰጣትም ታሪኩና ጸደይ የዛን ቀን በዚህ መልኩ ወርተው ተለያዩ ታሪኩ በጣም አዘነላት። እሷ ለብችዋ በተሰቀየም ሳምሶን ፈጽሞ ረሷታል እሱ ከአዲሷ ጓደኛው ጋር ሌላ ዓለም ውስጥ ነው ከዛ በኋላ ጸደይ ባልተለመደ መልኩ ለታሪኩ በተደጋጋሚ መደወል ጀመረች የምስደውለው ደግሞ ማታ አምስት ሰዓት አካባቢ ነው ታሪኩና ሳምሶን አንድ ላይ በሚሆኑበት ሰዓት ታሪኩ ሲያዋራት ስሟን ስለማይጠራት ሳምሶን ከማን ጋር እየወራ እንደሆነ ልብ ብሎት አያውቅም። ታሪኩ ስሟን የማይጠራው ለምንሱ ጋር እንደምትደውል ስለገባው ነው የጸደ አካሄድ ሳምሶንን ለማስቀናት እንደሆነ ግልጽ ሆኖለታል ሳቋ ወሬዋ ሁሉ የእልህ ነበር ቀጠለችና ጸደይ ታሪኩ ጋር መደወል ብቻ ሳይሆን እንዲገናኙም ተጠይቀው ጀመር ታሪኩ ስለ ስለገባው አንድ ቀን ከሳምሶን ጋር ቁጭ ብለው ሲያወሩ ጸደይ በተደጋጋሚ እየደወለችልኝ ነው ምን ልበላት አለው ሳምሶንም እስኪ ባክ እንደው ገላግለኝ በእሷ ልጅ ምክንያት እኮ ተሳቀቂ ሞትኩኝ አለው ታሪኩን በጥያቄ እያየው ምን ያሳቅቃል አለው ከትንቢት ጋር ፊት ለፊት ብታገኘን ዘለ የምታንቃት እየመሰለኝ አለው ታሪኩን መለሰና ስለዚህ አንዳንዴ ባገኛት አይደብርም ማለት ነው አለው ሳምሶንም አንዳንዴ አይደለም እስከ መጨረሻው በዛው እንድትይዝልኝ የምፈልገው አለው ሳምሶንም ቀጠለና ከዚህ በፊት ትንቢትን እንደደበደበቻ ታቃላ አይደል አለው አው እሱን አቃሉ አለ ታሪኩ ከዚህ በኋላ ጫፏ ጋር ብትደርስ እኔንም ልታሳስተኝ ስለምትችል ከቻልክ እዛው ያስልኝ አለው ታሪኩ ከሳምሶን ሙሉ ፍቃድ ካገኘ በኋላ ከጸደይ ጋር አልፎ አልፎ መገናኘት ጀመሩ የጸደይ ከታሪኩ ጋር የመሆን አላማዋ ሳምሶንን ከገዛ ጓደኛዋ ጋር በመታየት የተሰማትን የቅናት ስሜት እሱን በጥፍ እንዲሰማው ስለምትፈልግ ነበር ጸደይ ያላትን ትርፍ ጊዜ ሁሉ ለታሪኩ ትደውልለትና ይገናኛሉ ታሪኩ ነገሮችን በልህ ያደረገች እንደሆነ ቢገባውም በየቀኑ ከእሷ ጋር የሚኖረው ቆይታ ተመችቶታል በጥናት ሰበብ አብረው ለው አብረዋም ሽቶ ይለያያሉ ጸደይ ከታሪኩ ጋር ሆና ሳምሶን እንዲያት የልብ ፍላጎቷ ነው ይህ ምኞቷ ከስንት ጊዜ በኋላ ተሳካላት በአንድ ቅዳሜ ከሰዓት ከታሪኩ ጋር አብረው ወደ ውጭ በመውጣት ላይ ያሉ ሳምሶን ጋር ፊት ለፊት ተገናኙ ጸደይ ውስጥ ውስጧን ደስ እያላት እርምጃዋን እንደ ሙሽራ ጎተተችው ሳምሶን ግን ከምንም ሳይቆጥራቸው አለፋቸው ታሪኩና ጸደይ ሁለት ወራትን አብረው እንደቆዩ ሳምሶን ቀስ እያለ ከልቧ ተሟጦ ሲወጣና በምትኩ ታሪኩ ቦታውን ሲይዝ ይታወቃት ነበር ታሪኩም እንደ ቀልድ ላይፍ ብሎ የጀመረው ነገር ወደ ጠንካራ ስሜት እየተቀየረበት ነው ጸደይ ያሁሉ መረባበሿ ጠፍቶ በአዲስ የፍቅር ስሜት ደስ የሚል ድባሙ ውስጥ ገባች ይህንን ያወቁት የዶርማ ልጆች እንዴት የቀድሞ ፍቅረኛሽን ጓደኛ ፍቅረኛሽ ታደርግ አሏት ውሳኔ እስትራቴጂክ ነበር ግን አሁን ታሪኩንም ወድጅዋሉ አለቻቸው ሁለቱ በአንቺ ጉዳይ ላይ የማይነጋገሩ ይመስልሻል አንዷ ቢነጋገሩ እኔ ምን አገባኝ አለች ጸደይ እንዴት ምን ያለሽ እንደ ኳስ እየተቀባበሉሽ ቢሆንስ አለቻት ጸደይ ትንሽ አሰብ አደረገችና እመኝኝ ሳምሶን እንዳቃጠለኝ አቃጥሏሉ አለቻት እሱን አቃጥላለሁ ብለሽ ወደማይሆን ነገር ውስጥ እየገባሽ ነው አለቻት ሌላኛዋ ታሪኩን የምርም አለቻት ከዚህ በኋላ ግን ለክሶሽን ከዶርም ውጪ እንድታደርጊ አደራሽን አለቻት ጸደይ ታሪኩ ተስማምቷታል መቼም ቢሆን ከሳምሶን ውጪ የፍቅር ስሜት ተመልሶ ይሰማኛል ብላ አልጠበቀችም ነበር ታሪኩም ቀለል አድርጎ የገባበት ነገር ሙሉ ሀሳቡን ተቆጣጠረው እጅግ የጣፈጡ ጊዜያትን አሳልፈው ሁለተኛ ዓመታቸውን ጨርሰው ወደ የቤታቸው ሄዱ ታሪኩና ጸደይ ከሶስት ወራት በኋላ በከፍተኛ ናፍቆት የመጨረሻውን አመስ ለመማር ወደ ግቢ ተመለሱ ታሪኩ ሳምሶንን ጨምሮ ከዶርም ጓደኞቹ ጋር ማውራት አቆመ ማለት ይቻላል በስልክ ቢያውራ ከጸደይ ጋር ነው በፌስቡክ ቻት ቢያደርግ ከጸደይ ጋር ነው ከግቢ ውጭ ብሄድ ከእሷ ጋር ነው ከሳምሶን ጋር የነበራቸው ጓደኝነት ከቀን ወደ ቀን እየላላ ሄደ ሳምሶንና ትንቢት ለረፍት ሄደው ከመጡ በኋላ እንደ በፊቱ መሆን አቃታቸው በአንደበቱ አባት ነግረውም ከእሱ ጋ ያላትን ነገር ማቆም እንደምትፈልግ ግን ብዙ ምልክቶች ይታዩባት ነበር ሳምሶን በሁኔቷ ድብርቱ ውስጥ ገባ ከዚህ በፊት የልቡን የሚያወራው ታሪኩ በጸደይ ተጠምዷል ፈጽሞ ጊዜ የለውም ሳምሶን ብቻውን መቆሰም ጀመረ ታሪኩና ጸደይ ምሽት ላይ የሚያወሩት ትረጅም ስልኩሬ ኩሬ እያበሳጨው መጣ አንድ ቀን ታሪኩ ልክ ስልኩን አውርቶ እንደጨረሰ አልጋው ላይ በጀርባው ጋደም ብሎ ሲያደምጥ የነበረው ሳምሶን አብራቹ አይደለ እንዲያመሻችሁት አይሰለቻችሁም ግን አለው አልተኛም እንዲ ያለው ታሪኩ ባልተለመደ መልኩ እየተበሳጨ እንዴት ልተኛ አለው ሳምሶን ታሪኩም ቀለል ለማድረግ እየሞከረ ሙዚቃ ከፍታ አልነበር እንዴ የምትኛው እኔ ደግሞ ቀስ ብዬን ያወራሁት አለው ሳምሶን ቀጠለና አንተ ለነገሩ ቶ ከኛ ከጓደኞች ይልቅ አንዲት ሴት በልጥ አለው ታሪኩ ፈገግ ለማለት እየሞከረ ሳሚ ምን እያልክ ነው አልገባኝም አለው ሳምሶን ግን በማምረር ለነገሩ ብርቅ ነው አለው ታሪኩ ባንዴ ፊቱ ተለዋወጠ አቃለው ሰ የጣለውን ሲያነሱበት አይወደም አለው ቀስ ብሎ የጀምረው የሁለቱ ጓደኛሞች ንግግር እየከረረ መጣ የጣልኩትን መልሼ የማነሳሱ አይደለውም ይህንን እወቅ አለው ሳምሶን ስለዚህ ታዲያ ምን አቃጠለ ጠይቄ ያሉ አይደል አለው ታሪኩ ሳምሶን ከተኛበት ተነስቶ እየተቀመጠ ኒያሁን ስለ እሱ አላነሳውም ከፈለግ ዝላት መዞር ትችላለህ አለው ታሪኩም ንዴቱ እየናረ እሺ አዝያ ትዞራለሁ ከዚህ በኋላ ግን ምንም እንድትለኝ አልፈልግም አለው ሳምሶንም ምን እንዳታመጣ ብሎ ካልጋው ላይ ዘሎ ረደ ምን አለና ታሪኩም ከተቀመጠበት ተፈናጥሮ ተነሳ ጓደኞቻቸው ማላቸው እስከሚገቡ ባለችው ቅጽበት አንዳንድ ቦክስ ተቃመሱ ዱርሙ ተተረማ መሰ መጽሐፍና ወረቀት ተበታተነ አንዱ ጓደኛቸው ወሬው እንዳይሰማ ዘሎ ዶርሞን ቆለፈው የዛን ቀን እንደምን ማገላገሏቸው ከዛን ቀን በኋላ የልብ ጓደኞቹ ሳምሶንና ታሪኩ እንደ ጠላት መታየት ጀመሩ ሳምሶን የታሪኩን አይን ማየት አይፈልግም ሳምሶን ከዛ ዶር ማማሮ ሊያስወጣው ስለፈለገ ብቻ ከውጭ ሲገባ የታሪኩን የተነጠፈ አልጋ በለሻሽቶ ጫማ ደርድሮበት ወጥቶ ይሄዳል ታሪኩ ከውጭ ሲመጣ ያንን ማን ሊያደርግ እንደሚችል ይገባዋል አንድ ቀን ሁሉም ባሉበት ከዚህ በኋላ አልጋይን እንደሚያደርገውን ሰው ከደረስኩበት ወይሱ ወይኔ ያበቃልናል ሲል አስጠነቀቀ ሳምሶን ያንን እንደሚያደርግ ሁሉም ያውቃል እንደዛ ማድረግ እንደሌለበት ለብቻው ምክሮትም ያውቃሉ እኔ ሳደርጋታችሁኛል ወይ አርፋችሁ ተቀመጡ አላቸው ሳምሶን በዚህ ድርጊቱ ቀጠለ አንድ ቀን ታሪኩ ዶርሙን ከፍቶ ሲገባ የእሷን ሶላ ወለሉ ላይ ተጥሏል የዛን ቀን በዛው ክስበት ሳምሶን ቢመጣ ምን ሊፈጠር እንደሚችል እሱ ራሱ አያውቀውም። ሳምሶን በታሪኩ ጫማዎች ውስጥ ውሃ ከመሙላት ጀምሮ በታሪኩ ላይ የሚያደርጋቸው የሚያበሽቁ ነገሮች ቀጠሉ ታሪኩ ትግስቱ ተማጠጠ አንድ ቀን ግን የሁለቱ ጓደኛሞች የመጨረሻቸው ሆነ ልክ ከክላስ እንደወጡ ታሪኩ ለሌሎቹ የክፍል ጓደኞቹ መጣው ከግቢ ውጪ የምገዛው ቃለኝ ብሎ ተለይቷቸው ሄደ እንዲህ ሲል ደግሞ ሳምሶን እየሰማው ነበር ከዛ ግን ታሪኩ መንገድ ቀይሮ በፍጥነት ወደ ዶርሜዶ ሄዶ ኮሪደሩ ጥግ ላይ ተደብቆ ቆመ ሳምሶን የመጀመሪያው ዶርም መከፋሽ ነበር በቀጥታ እንደመጣ ደብተሩን ወረጉረና የታሪኩን አንሶላና ፍራሽ ወለሉ ላይ ክዛም ከዛም በጫማው ተረማምዶበት ሲወጣ ታሪኩ ከኋላዋን አንቀው ልጆች ሰምተው መጥተው እስኪገላግሏቸው ድረስ ሁለቱ እስኪበቃቸው በቦክስ ተናረቱ በዶርሙ በር የሚያልፉ ተማሪዎች ጓጓታ ሰምተው ሲገቡ አንገት ለአንገት ተናንቀ ይፋተጋሉ ሳምሶንና ታሪኩ ከዛ በኋላ እዛ ዶርም አብረው መኖር አልቻሉም በሁለቱ ሁኔታ ሌሎቹ የዶርም ልጆች ስጋት ወደቁ። አንድ ቀን ማንም በሌለበት ሁለቱ ብቻ ቢገናኙ ምን ሊፈጠር እንደሚችል አሰጋቸው ስለዚህም ምንም እንኳን የዩኒቨርሲቲው ህግ ባይፈቅድም በስምምነት ከጎርቤስ ዶርም ሌላ አንድ ልጅ መጥቶ ከሳምሶንና ታሪኩ አንዳቸውን እንዲቀይር ሀሳብ አቀረቡ አንድ ልጅ ሊመጣ ፈቃደኛ ሆነ ሳምሶንና ታሪኩ ግን ሁለቱም ዶርሜን አለቅም በብዙ ማግባባት ታሪኩ ልጁን ቀይሮት ሄደ በዛ መልኩ ሰላም ሰፈነ ጓደኛሞቹ ሳምሶንና ታሪኩ በጸደይ ምክንያት ተደባደቡ ተብሎ ወሬው ተደረሰ ጸደይ እንዳሰበችው ሳምሶንን እንዳቃጠለችው ተሰማትና አንጀቷ ራሰ ከታሪኩ ጋር የመጨረሻ ዓመት የመመረቂያ ጽሑፍ ሲሰሩ እጅግ አድካሚውን ጊዜ አብሮ አሳልፈዋል የእሷን እሱ ያይላታል የእሱን እሷ ታይለታለች በዛ መልኩ ተመርቀ ሄዱ መስከረም እንዳለቀ ሁለቱም ከያሉበት ከተማ ተድወውለው ስራ ለመፈለግ አዲስ አበባ ተገናኙ እሷ ዘመድ እሱ ደግሞ አነሰኛ ቤት ተከራይቱ ስራ ፍለጋቸውን ቀጠሉ ጸደይ ብዙ ውጪ የለባትም ታሪኩ ግን የቤት ኪራይ የምግብ የትራንስፖርት ይህ ሁሉ ውጭ አለበት ስለዚህም ከራሷ በላይ ጸሎቷ ለታሪኩ ነበር ኮራት ፍለጋና ፈተና በኋላ ታሪኩ ስራ አገኘ አስገራሚው ነገር እሱ ስራ ባገኘ በሁለት ወራት ውስጥ እሷም አንድ ቦታ ተቀጠረች ታሪኩና ጸደይ ተጋብተው አብሮ መኖር ጀመሩ